ወደ ገብርሄር ዩቲዩብ ቻናል በሰላም መጣችሁ። እንግዲህ ለቻናል አዲስ ከሆናችሁ ሰብስክራይብ እንዲሁም ላይክ ኮሜንት እንድታደርጉን። እንግዲህ ዛሬ አንድ ኦንላይን የሚሰራ ዌብሳይት ይዤላችሁ መጥቻለሁ። እንግዲህ ለዚህ ዌብሳይት አዲስ ከሆናችሁ አስተያየታችሁንና ኮሜንታችሁን አስቀምጡልኝ። እንግዲህ ይህ ዌብሳይት hdoo.com ይባላል። እንግዲህ ለዚህ ይህ ዌብሳይት በአሁኑ ጊዜ በጣም ብዙ ኢትዮጵያውያን ወይም ደግሞ ከኢትዮጵያ ውጭ ያሉ ብዙ አለማት እየሰሩበት ያሉ ዌብሳይት ነው። እንግዲህ ይህን ዌብሳይት ገብተን የምንመለከተው ይሆናል። እንግዲህ hdoo.com ብላችሁ መግባት ትችላላችሁ። ከዛ ምንድን ነው ይሄ ዌብሳይት እንግዲህ አፕ ዳውንሎድ ይለናል። ቀጥታ በዚህ እንገባለን። ቀጥታ አፕ ዳውንሎድ። ከዛ ይሄ ምንድነው የምናደርገው ለመጀመሪያ ጊዜ ከሆነ ምንገባው ሬጅስተር እንላለን። ሬጅስተር ትላላችሁ። ሬጅስተር ስትሉ እንግዲህ እዚህ ጋር ፈርስት ላይ የሚያመጣላችሁ ምንድነው ዩዘር ኔም፣ ፕሊስ ኢንተር ዩዘር ኔም ይላችኋል። ዩዘር ኔማችሁን እዚህ ጋር ታስገባላችሁ። ሌላው ምንድነው እዚህ ጋር ቀጥላችሁ ምንድነው የምታስገቡት ኢንተር ፎን ነምበር ይላችኋል። ፎን ነምበራችሁን 9 ብላችሁ ትጀምራላችሁ። ሌላው ምንድነው ፕሊስ ኢንተር ሎጊን ፓስወርዳችሁን ታስገባላችሁ። ከዛ ምንድነው ሌላው አጌን እንደገና ኮንፊርም ታደርጋላችሁ። ከዛ ኢንቫይቴሽን ኮድ ቬሪፊኬሽን ኮድ ይላክላችኋል። ያን ኮዳችሁን አስገብታችሁ ቬሪፋይ ታደርጉታላችሁ ማለት ነው። እንግዲህ ይህን ካደረጋችሁ በኋላ ቀጥታ ወደ ዌብሳይቱ ያስገባችኋል ማለት ነው። እንግዲህ እኔ ሎጊን ልበል የከፈትኩት ስላለኝ ሎጊን አልኩት። እንግዲህ እንደዚህ ሎጊን ካላችሁት በዚህ መልኩ ይከፍትላችኋል። እንግዲህ ከከፈተላችሁ በኋላ እንዴት ነው የሚሰራው ይህ ዌብሳይት ምንድን ነው የሚሰራ የሚለውን መጀመሪያ ስለ ካምፓኒው ኢንፎርሜሽን ማወቅ ይኖርብናል ማለት ነው። እንግዲህ ይህ ካምፓኒ በአሜሪካ ውስጥ ያለ ካምፓኒ ነው። እንግዲህ ካምፓኒ ፕሮፋይል የሚል አለ እዚህ ጋር። ካምፓኒ ፕሮፋይል የምትለውን እዚህ ጋር ሆም ፔጅ ላይ ሆነን በስልካችሁም ገባችሁ በስልካችሁም ከሆነ በፒሲያችሁ እንግዲህ ወደ ዲስክቶፕ ሳይት ካዞራችሁ ስልካችሁን በዚህ መልኩ ያመጣላችኋል። እንግዲህ ከታች ሆም ሪከርድ እና እዚህ ጋር የአክሊል ምልክት ወይም ደግሞ የነገስታት ቆም ምልክት ያመጣላችኋል። ከዛ ቪአይፒ ይላችኋል። ከዛ ማይን የሚላለው ከታች እንደምትመለከቱት እዚህ ጋር ደግሞ ወደ 8 አይከኖች አሉ። እንግዲህ ከ8ቱ አይከኖች አንደኛው ካምፓኒ ፕሮፋይል ነው። የካምፓኒው ፕሮፋይል እንግዲህ እንዴት ነው የሚከፍለው? ስለ ካምፓኒው ኢንፎርሜሽን መጀመሪያ ማወቅ ይኖርብናል ና ስለ ካምፓኒው ሲ አንዳንድ ነገር እንበል። እንግዲህ የካምፓኒ ኢንፎርሜሽን ስትመለከቱት ኤችዱ ወዝ ስታብሊሽ ኢን ኒውዮርክ 2017 አካባቢ የተከፈተ ቢዝነስ ካምፓኒ ነው። እንግዲህ ይህ ካምፓኒ ኢንተርኔት ኦፕሬሽን ላይ የሚሰራ ነው። ሾፒንግ አለው፣ ማርኬቲንግ፣ እነዚህን ሁሉም የሚያስተላልፍና ኢንተርኔትን በመጠቀም እነዚህን መረጃዎች እንግዲህ እንደምትሞሉ ዝርዝር መረጃውን ለእናንተ የምትወው ይሆናል። ብዙ ማስታወቂያዎችን በመስራት ለእናንተ ኮሚሽን የሚያስብ እኛ እነዚህን መልእክቶች ባስተላለፍን ቁጥር ለእኛ ኮሚሽን የሚያስብልን ዌብሳይት ነው። እንግዲህ ስለ ዌብሳይቱ እናንተ እዚህ ላይ ገብታችሁ ዲቴይል ማየት ትችላላችሁ ማለት ነው። እንግዲህ ሌላው የምናየው ምንድን ነው እንዴት ነው እኛስ የምናገኛቸው በምን መልኩ ነው የሚለውን ከማየታችን በፊት በቀን ምን ያህል እናገኛለን የሚለውን መረጃ ደግሞ እዚች ጋ ሜምበር ኢንካም የምትላለች እሷ ውስጥ ገብተን የምንመለከት ይሆናል። እንግዲህ ሜምበር ኢንካም እንደምትመለከቱት ስታዩት ፖዚሽን ይለናል። ፖዚሽን ዲፖዚት በዩኤስዲ ነው። በዩኤስዲ ለምሳሌ ጁኒየር ሜምበር ስትሆኑ የመጀመሪያ ራሳቸው ብቻ ሌላም ተከታይ ሳይኖራቸው ሲቀር 10 ታስክ አሉት። ከአስሩ ታስክ ውስጥ ለምሳሌ ኮሚሽን ለምሳሌ በ20 ለእነሱ ሰርታቸው ለእናንተ 2% ነው የሚያስብላቸው እና 2% አስቦ ስንት 0.2 ዶላር ይሰጣችኋል። ከዛ 10 በ2 ስታባዙት ወደ 2 ዶላር በቀን ታገኛላችሁ ማለት 10 ታስኮች ናቸው ያሉት። 10 ሲባዛ በ0.2 2 ታገኛላችሁ። በወር 60 በአመት 730 አካባቢ ታገኛላችሁ ማለት ነው። እንደዚህ እያለ ለምሳሌ ኢንተርሚዲየት ስከሆኑ ደግሞ 0.8 በአንድ ታስክ እያገኛችሁ 10 ታስኮች ናቸው እንዲያልኳቸው ያሉት 10 ታስክ። ከዛ በላይ ሊሚቴሽን አለው፣ 10 ታስክ ብቻ ናቸው ያሉት። ከዛ 8 በቀን ታገኛላችሁ፣ በወር 240 እንደዚህ እያለ ወደ 2900 ምናምን በአመት ታገኛላችሁ። እንደገና ፕሪሚየም ስትሆኑ ሜምበር ስትሆኑ ስንት ታገኛላችሁ? ታስኮቹ ወደ 20 ከፍ ይላሉ። ታስኮቹ ወደ 20 ከፍ አሉ። እንግዲህ እንደምትመለከቱት 1 ነጥብ ስንት ታገኛላችሁ? 1.6 ባንድ እንትን ታገኛላችሁ፣ ወደ 32 በቀን ታገኛላችሁ። በወር 960 ዶላር እንግዲህ አስቡት፣ 11 ሺህ ዶላር
ይህን ማግኘት ማለት እንግዲህ ወደ በሀምሳ ምናምን 51 ነጥብ ምናምን እንግዲህ ብታበዙት ምን ያህል በአመት ገበያችሁ እንደሚጨምር እንግዲህ ይህን እውነት ከሆነ እና በደንብ ከተሰራበት ማለት ነው ይህን ያህል ታገኛላችሁ። እንግዲህ ይሄ ዋናው ኢንፎርሜሽን ነው ማለት ነው። እንግዲህ ይህን ካየን ወደ ሁለተኛው ሌላው ደግሞ የምንመለከተው ምንድን ነው? በእኛ ስር ሌላውስ ሌላ ደግሞ የምንመለከተው ይኖራል። እንግዲህ ታስክ ዲፖዚት ወይም ደግሞ ሪቻርጅ የሚለውን ምን ሪቻርጅ የሚለውን የምንመለከት ይሆናል። እንግዲህ ሪቻርጅን ታውቁት ያን ያህል ብዙም እንትን ስለሌለው ሌላው ምንድን ነው ሪፈራል። ለምሳሌ እናንተን የተከተላችሁ ሰው ምን ያህል ያገኛል፣ እናንተስ ከሰውየው ምን ያህል ታገኛላችሁ? ለምሳሌ በእናንተ ስር ካለ የእናንተን ኮድ ተጠቅሞ ማለት ነው። ስለ ኮዱም የማሳያችሁ ይሆናል። እንግዲህ ይሄ ሪፈራል የሚለው እንግዲህ እንደምትመለከቱት እናንተ ጁኒየር መንበር ከሆናችሁ ከእናንተ ስር ሌላ ሰው ቢኖር እንደዚህ እያለ ለእናንተ $4 ለሁለተኛ ሁለት ለሲም ሁለት እያለ ይቀጥላል። ኢንተርሚዲየት ከሆናቸው $10 እናንተ ካገኛቸው በእናንተ ስር ያለው 8 6 እንደዚህ እያለ ፕሪሚ ከሆናቸው $40 ለዚህ 30 24 እያለ በዚህ ይሄዳል። እንግዲህ እንደምትመለከቱት ዝርዝር መረጃ አለው እዚጋ ገብታችሁ የምታዩት ነው። ለምሳሌ ኤ ሌብል ከሆናቸው እናንተ 3% ቦነስ ይታሰብላችኋል ነው የሚለው። ቢ ሌብል ከሆናቸው 2%፣ ሲ ከሆናቸው 1% እያለ በዚህ በፐርሰንት መልክ መሰረት የሚሄድ ይሆናል ማለት ነው። እንግዲህ እንደምትመለከቱት እንደ ካምፓኒው ኢንፎርሜሽን መሰረት ሌላው ምንድን ነው ከዚህ ውስጥ የምናየው እንግዲህ ሁለቱን ሶስቱን አካባቢ አይተናል። ሪፈራልንና ሜምበር ካምፓኒ ኢንፎርሜሽን ሌላው ኢንቫይት ነው የምንለው። ኢንቫይት እንግዲህ እንዴት ነው ለጓደኞቻችን ይሄንን የምንጋብዘው የሚለው ይሆናል። እንግዲህ እዚጋ ኮፒ ይችን ሊንክ አድርገን ይሄ የኔ ሊንክ ነው፣ ይችን ሊንክ ለሌላ ሰው ትራንስፈር ባረግ በእኔ ስር አንድ ሰው አደረግኩ ማለት ነው። ከዛ ይችን ኮፒ ልና በቴሌግራም ሆነ በሌሎች ሶሻል ሚዲያዎች አጋራለሁኝ፣ በእኔ ስር ሌሎች ሰዎችን አፈራለሁ ማለት ነው። ሌላው የምንመለከተው እንዴት ነው የሚሰራው የሚለውን እነዚህን ዊዝድረውንና እነዚህን ሶስቱን ልተዋቸውን አራቱን አካባቢ ልተዋቸውና በዋናነት ሜምበርን፣ ሪፈራልን፣ ካምፓኒ ኢንፎርሜሽን እና ኢንቫይትን አይተናል። ሌላው እንግዲህ እንዴት ነው የሚሰራው የሚለውን እዚች ጋር ገብተን የኮከብ ወይም ደግሞ የነገስታት አክሊል የሆነችውን ገብተን አንድ ጊዜ እንመለከታለን። እንግዲህ እንደምትመለከቱት እዚህ ጋር ነው ዋናው ጨዋታ። ለምሳሌ በቀን ኦርደር ማድረግ የምችሉት ትእዛዝ ማዘዝ የምችሉት ለካምፓኒው 10 ትእዛዞችን ብቻ ነው በአንድ ኢሜይል፣ ወሌላ ኢሜይል ከሌላቸው በስተቀር በአንድ ኢሜይል 10 ትእዛዞች ነው። ሊሚቴሽን አለው። ለምሳሌ እኔ ዛሬ $2 ሰርቼው እያለሁ ከዚህ በላይ መስራት አልችልም። እንግዲህ እዚች ጋ አውቶማቲክ ግራፕ እያረጋችሁ ነው የምቀዱት። እዚች ጋ ይችን ክሊክ በማድረግ ነው። ክሊክ ስታደርጉ 20 ትሰሩና ለእናንተ $2 ያስብላችኋል። ይህንን የት ነው የማገኘው? እንግዲህ እኔ የሰራሁበትን ላሳያችሁ። እዚች ጋ ነው። ይህንን አሁን ኢኔብል ስላልሆነ ነው ከዚህ በላይ መስራት ስለማችል ብሎ ስላገዴ ነው። እዚህ ጋ ላሳያችሁ። እዚህ ጋ ሪከርድ ላይ ልግባና ሪከርድ ላይ እንደምትመለከቱት እንግዲህ ላሳያችሁ፣ 20 ለእነሱ ትሰሩላችኋል። ቶታል ኦርደር አማውንት ይላል 20 ነው። ለምሳሌ ኮሚሽን የምትሳስብላችሁ 0.2 ንጭ ተጠራቅማ፣ ለምሳሌ 10 ናቸው እነዚህ ዛሬ የሰራኋቸው። ለምሳሌ እነዚህ ማስታወቂያዎች ናቸው፣ እንደምትመለከቷቸው ማስታወቂያዎች ናቸው። ስለ ኢግ ይላል፣ ኢግ ፊሪንግ ይላቸዋል፣ ኢግ ከርሊንግ። እንግዲህ እንደምትመለከቱት ምን መሆን እንዳለበት እነዚህ ቻይልድ ጋ በርዝደይ ጊፍትን በተመለከተ ምናምን የሚሉ እነዚህ ማስታወቂያዎች ናቸው። ከዛ ይሄው እዚህ እንደምትመለከቱት 2020 ኮሚሽን እያሰበልኝ እነዚህን ማስታወቂያዎች በማስተላለፌ ይህን እነዚህን ያስብልኛል። እንግዲህ ይህን ከሰራ ለምሳሌ እነዚህን ዶላሮች ከሰበሰብን በኋላ ለምሳሌ ይሄ እዚች ላይ ማይን ጋር ተመጡና ለምሳሌ እኔ አብይ ብሎ እዚ ጋ $2 አለኝ። ይህን ዶላር ማክሲመም ማውጣት የምንችለው ዊዝድሮ ማድረግ የምንችለው ከ5 ዶላር በላይ ሲሆን ነው። ይህንን የምናየው የት ነው የሚለውን የማሳያችሁ ይሆናል። እንግዲህ ይህንን ዲቴል እዚህ ጋም ያሉትን ማይን ውስጥ ገብታችሁ እነዚህን ዲቴሎች ማየት ትችላላችሁ። ለምሳሌ ዲቴል በእያንዳንዱ ኮሚሽን ያሰበልኝ ላሳያችሁ። በእያንዳንዷ ኮሚሽን 1 2 3 4 5 6 7 8 2% ማለት ነው። ኢች 2% አስቦ ስንት ወደ $2 ሆነዋል ማለት ነው። $2 ኢንቫይቴሽን እዚህ ጋር ማግኘት ትችላላችሁ። ዊዝድሮ ሊስት እና ሌሎችም ኢንፎርሜሽኖች አሉ። እንግዲህ ፐርሰናል ኢንፎርሜሽን ውስጥ ገብታችሁ ነው አካውንታቸውን እዚህ ጋር ሴት መሙላት ይኖርባቸዋል። በምን እንደምታወጡት መሙላት ይኖርባቸዋል። እንግዲህ ትልቁ ነገር ለምሳሌ ይህን ስራ ሰራችሁ፣ እዚህ ዌብሳይት ውስጥ ገብታችሁ ሰራችሁ፣ በምንድን ነው ዊዝድሮ የምታደርጉት ወይም ደግሞ ገንዘቡን በምንድን ነው የምታወጡት የሚለውን የምንመለከት ይሆናል። እንግዲህ እዚህ ጋር ፐርሰናል ኢንፎርሜሽን ውስጥ ስትገቡ ዩኤስዲቲ
ባይንዲንግ የምትላለች እንግዲህ እዚች ውስጥ ገብተን ፐርሰናል ኢንፎርሜሽን ይነዚህ አለ እዚች ጋር ገባና እዚች ጋር የምትሞላለች ይህ ዊዝድሮ የምናረግባት አካውንት አለች። ለምሳሌ የባንክ አካውንት ልክ እንደ ባንክ አካውንት ማለት ነው። እና እዚህ ጋር ገብተን ይችን በምንድን ነው የምንሞላት የምንለውን የማሳያቸው ይሆናል። እንግዲህ አንድ ዌብሳይት ላይ ገብቼ እንዴት ነው ክሬት የምናደርገው የሚለውን የምናይ ይሆናል ማለት ነው። እንግዲህ ይህንን አካውንት እንዴት እንደምንከፍት እና በቀላሉ እንዴት እንደምንከፍት አሳያችኋለሁ። እዚህ ጋር ምን ትላላችሁ? ፓክስ ፉል ብላችሁ ትጽፋላችሁ። ፓክስ ፉል ፓክስ ፉል ብላችሁ ትጽፉለታላችሁ። ፓክስ ፉል ብዬ ጽፍለታለሁ። ፓክስ ፉል ብዬ ጻፍኩኝ። እንግዲህ ፓክስ ፉል እዚህ ጋር ያመጣላችኋል። ክሪኤት አን አካውንት አልኩት። እንግዲህ ክሪኤት አን አካውንት ብየዋለሁ። እንግዲህ ፓክስ ፉል ልክ እንደ ባንኮች ጋር ግንኙነት ያለው ነው። እንዴት አድርገን ማውጣትም እንደሚችል መጠቀም እንደሚችል በኢሜይል እና በሁለቱም መስራት ይችላል። ለምሳሌ እኔ ኢሜይል አልኩት። እዚህ ጋር ምን ታደርጋላችሁ? ኢሜይል አድሬሳችሁን ታስገባላችሁ፣ ፓስወርዳችሁን ታስገባላችሁ። ክሬት ከዛ ክሬት ትሉታላችሁ። ስትሮንግ ፓስወርድ የሆነ ይጠይቃችኋል። አብዛኞቹ ፓስወርዶች ከ6 እስከ 12 እስከ 8 በላይ የሆኑ ቻራክተሮች ናቸው። ምን ታደርጋላችሁ? ከዛ በላይ ስሞል እና ካፒታል ሌተር ያላቸው ስትሮንግ ፓስወርድ ተጠቅማችሁ አካውንታቸውን ክሬት ካደርጋላችሁ፣ ለምሳሌ እኔ አካውንቱ ኦልሬዲ ስላለኝ አካውንት ስላለኝ እዚህ ጋር መክፈት ዳግመኛ ላይ ይጠበቅብኝ ይችላል። እና ይሄንን እንዴት መስራት እንደምንችል አሳያችኋለሁ። እናንተ እዚህ ጋር ገብታችሁ በስልካችሁም ከፈለጋችሁ በሁለቱም ከፈለጋችሁ ይሄንን ማስገባት ትችላላችሁ። ለምሳሌ እኔ እዚህ ጋር ማስገባት የምፈልገውን አስገባለሁ ማለት ነው። እኔ ስላለኝ ኦልሬዲ አካውንቱ አለኝ። ስለዚህ ምን ማድረግ እችላለሁ ማለት ነው። አካውንቱ ካለኝ አካውንቴን አስገባለሁ ማለት ነው። አካውንቱ አለኝ። አካውንቱ ስላለኝ ክሬት አልልም፣ ሎግ ኢን እላለሁ ማለት ነው። እዚህ ጋር እንደምትለቁት ያለ ምንም አያስገባቸውም። እኔ አካውንቱ ስላለኝ ግን ምን እላለሁ? ወደታች ወረድ ብዬ ሎግ ኢን የምለው እፈልጋለሁ። እናንተ ግን ይህን ኢንፎርሜሽን ሰዓት ሙሉ አካውንት መክፈት አችሉም። እኔ ሎግ ኢን ልበለው አካውንቱ ስላለኝ በዚህ መልኩ እናንተ አካውንታችሁን ታስገባላችሁ። እኔ እዚህ አካውንቴን የከፈኩበትን ኢሜይል አስገባሁኝ። ከዛ ፓስወርድን እዚህ ጋር አስገባለሁኝ። እናንተ አስገብታችሁ እንገናኝና እንዴት ነው የሚሰራው የሚለውን የምንመለከተ። ለምሳሌ ሎጊን አልኩት። ሎጊን ካላችሁት በኋላ ሮቦትና ሮቦት አለመሆናችሁን የሚያሳይ አንድ እንትን አለ። እዚች ጋር ይችን ድራግ አድርጋችሁ እዚች ጋር ሮቦት አለመሆናችሁን ይችን ቬሪፋይ ታደረጉታላችሁ ማለት ስልካችሁንም ኢሜላችሁንም ቬሪፋይ ማድረግ ይኖርባችኋል። ከዛ አካውንቱን ኦልሬዲ እየከፈተው ነው። እንግዲህ አካውንቱ እንደምትመለከቱት ይህን የመሰለ አካውንት ነው። አካውንቱ እንግዲህ እንደምትመለከቱት ባንክ ኢንፎርሜሽናችሁንም እዚህ ጋር የኔ አስቀድሜ ስለሞላሁ ነው። ስለ ባንክ አካውንትም አሟላል እሱን የማሳያችሁ ይሆናል። እንግዲህ እዚች ጋር ትገቡና በስልካችሁም ሆነ በፒሲያችሁ እዚች ጋር ሴቲንግ የምትላለች ሴቲንግ ውስጥ ገብታችሁ ፔመንት ሜትር ቀጥታ መሙላት ትችላላችሁ። ፕሮፋይላችሁንም ማስተካከል ትችላላችሁ። ከዛ ሴቲንግ ውስጥ ገባላችሁ። እንግዲህ ሴቲንግ ሙሉ በሙሉ መረጃውን ስለሚይዝ ነው። እንግዲህ ፕሮፋይል በተመለከተ ስለ ፕሮፋይል ዝጋ ይላል። ሰኩሪቲን በተመለከተ ስለ ሰኩሪቲ እንግዲህ የምናየው በዋናነት ፔመንት ሜተዳችን ነው። ሌሎቹንም እናንተ ኢንፎርሜሽኖቹን እዛ ውስጥ መሙላት ስላላችሁ ፔመንት ሜተድ እንግዲህ እንደሚል እንግዲህ ዝጋ ኢዲት አድርጌ ያሳያችኋለሁ። የኔ ኦልሬዲ የተሞላ ስለሆነ ማለት ነው። ነገር ግን አድ አካውንት ማለት ትችላላችሁ። ዝጋ የኔ ግን አስቀድሞ የተሞላው ላሳያችሁ። ዝጋ ምን ታደርጋላችሁ? ወይም አድ አካውንት ብዬ ማሳየት ይችላለሁ። አድ አካውንት አልኩት። እንግዲህ እንደምትመለከቱት ካንትሪ ጠይቃቸዋል። ካንትሪያቸውን ታስገባላችሁ። ከረንት እዚ ጋር የምትከፈሉበትን ዩኤስዲ ማለት አለባችሁ፣ በዶላር ማለት ይኖርባችኋል ማለት ነው። በዚህ መልኩ ኢንፎርሜሽናችሁን ትሞላላችሁ። ለምሳሌ እኔ እንዳሳያችሁ እዚ ጋር እንደምትመለከቱት ካንትሪ ኢትዮጵያ፣ የምከፈልበት ከረንሲ በዶላር አልኩኝ። ከዛ ባንኩ ማን ነው? ኢትዮጵያ ኮመርሻል ባንክ አልኩኝ። አካውንት ሆልደሩ ማን ነው? አብይ አልኩኝ። ከዛ ኦፕሽናል የሆኑትን ኦፕሽናል የሚሉትን ትተዋቸውና ከዛ ሰሚት ትሉታላችሁ። ከዛ ምን ያደርግላችኋል? አካውንት ከፈታችሁ ማለት ነው። አካውንት ከፈታችሁ ማለት ነው። ፓክስ ፉል አካውንት ከፈታችሁ ማለት ነው። እንግዲህ ስለዚህ አካውንት ይህን አካውንት ከከፈታችሁ በኋላ እንዴት ነው የዚህን የአካውንት ቁጥር ወደ ኤችዱ
ኮም አንጥታችሁ መሙላት የምችሉት የሚለውን የምንመለከት ይሆናል። እንግዲህ ከላይ እንደምትመለከቱት መሸጥ፣ መግዛት፣ ለምሳሌ ባይ መግዛት አለ፣ መሸጥ ይኖራል። እዚህ ጋር እንደምትመለከቱት ኦፈሮችን ማፈላለግ፣ ዳሽቦርድ ይለናል። ለምሳሌ ዋሌት ውስጥ ትገባላችሁ፣ ያላችሁን ባላንስ ማየት ትችላላችሁ። ዋሌት ስትሉት እዚህ ጋር ባላንሳችሁን ማየት ትችላለን። ለምሳሌ እኔ አሁን ምን ያህል ባላንስ አለ ይብል፣ 00 ነው የሚኖረኝ፣ ምንም ወደዚህ አላስተላለፍኩም ገና እንደምትመለከቱት 00 ነው። ለምሳሌ ቶታል ሆልዲንግ ይለናል። ምንም የሰበሰብኩት ነገር የለኝም፣ አጠቃላይ ምንም አልሰበሰብኩም፣ ወደዚህ አላመጣሁም ማለት ነው። እንዴት አመጣለህ የሚለውን የምንመለከት ይሆናል። ከዚህ ዌብሳይት ላይ እንዴት ነው ከዚህ ከፓክስፉል እንዴት ነው ባንክ ቁጥራችንን ማግኘት የምንችለው የሚለውን የምንመለከት ይሆናል። እንግዲህ ዋሌት ውስጥ ከገባችሁ በኋላ ባላንሳችሁን መጀመሪያ ቼክ ካረጋችሁ በኋላ ለምሳሌ የኔ ባላንስ 00 ነው እንደምትመለከቱት፣ ምንም ወደዚህ አላስተላለፍኩም። የምታስተላለፉበት በማንኛው ነው የሚለውን የምታወጡበትን ይነግራችኋል። ለምሳሌ በቢትኮይን ከሆነ፣ በዩኤስዲቲ ከሆነ፣ በኢቲኤች ከሆነ ይሄንን ትመርጣላችሁ። ከዛ ሪሲቭ ከኤችዱ ወደዚህ የምታስተላልፉበትን ነው የሚነግራቸው። ወደ ፓክስፉል አካውንታቸው እንዴት ነው የምታስተላልፉት ይላል። መጀመሪያ የፓክስፉል አካውንታቸው ማወቅ ይኖርባቸዋል። እዚህ ጋር ሪሲቭ ብላችሁ ክሊክ ስታደረጉ የፓክስፉል አካውንታችሁ ይቺ ቁጥር ናት። ይችን ቁጥር ምን ትላላችሁ? አድሬሷን ኮፒ ታደርጉና ወደ ትሄዳላችሁ ማለት ነው። ወደ ኤችዱ ትሄዳላችሁ። ኤችዱ ትሄዱና ኤችዱ ላይ ከሄዳችሁ በኋላ እንግዲህ ኤችዱ እንግዲህ ከነ ሙሉ ላሳያችሁ ስለፈለግኩ ነው። ኤችዱ ውስጥ ከሄዳችሁ በኋላ እችዱ ውስጥ ከገባችሁ በኋላ እንግዲህ እዚህ ጋር ማይን የሚለው ውስጥ ትገቡና እዚህ ጋር ፐርሰናል ኢንፎርሜሽን ታገኛላችሁ። ፐርሰናል ኢንፎርሜሽን ከሄዳችሁ በኋላ ዩኤስዲቲ ባይንዲንግ የሚል አለ። እዚች ውስጥ ትገቡና ምን ታደርጋላችሁ? እዚች ጋር ዩኤስዲቲ ዊዝድሮው የምታረጉበት ሜተድ እዚህ ታስገቡለታላችሁ። አሁን ኮፒ ያደረጋችኋትን አድሬስ እዚህ ጋር ፔስት ትሏታላችሁ። ከዛ ሰሚት ትላላችሁ ማለት ነው። ሰሚት ካላችሁ በኋላ እንግዲህ በዚህ ምን ያደርጉላችኋል ማለት ነው? ትራንስፈር ያደርጉላችኋል። በዚህ አካውንት መሰረት እናንተ ወደዚህ አካውንታችሁ ዊዝድሮው ማድረጋችሁ ወደ ፓክስፉል ከኤችዱ ወደ ፓክስፉል የሰራችሁትን ብር ዊዝድሮ ማድረግ ትችላላችሁ። ለምሳሌ ዊዝድሮ አድርገን እንየው፣ እንመልከተው። ዊዝድሮ አድርገን ለማየት ለምሳሌ ዩኤስዲቲ ያልነው ዩኤስዲቲ ለምሳሌ ስንት ፐርሰንት፣ ለምሳሌ እኔ $8 ከዛ ከሰራሁ ለምሳሌ $8 ካለ ከዛ ውስጥ ለማውጣት ከዛ ዝጋ ፓስወርድን አስገባና ፓስወርድን አስገባለታለሁ። ፓስወርድን አስገባና ምን አደርጋለሁ ማለት ነው? ሰሚት ትለዋለሁ። ነገር ግን ኖት ኢነፍ መን ይለኛል። ምክንያቱም እኔ ያለኝ አሁን $2 አካውንቴ ላይ ያለኝ $2 ስለሆነ ነው። ምን ይለኛል? $5 ሚኒመም ዊዝድሮው ማድረግ የሚችለው $5 ነው ይለኛል። ይህም ሊሚት ስላለው ነው። ከዛ ይሄኛው ሊሚት ስላለው ስለዚህ ምን ማድረግ አንችልም፣ ማውጣት አንችልም ማለት ነው። ነገር ግን ይህንን ማውጣት አንችልም ሲ ሌሎች ሜተዶችን እንግዲህ እንግባና እዚህ ጋር እንመልከት። እንዴት ነው ይህንስ ለሌሎች ልጆች ለምሳሌ አሁን ወደ ፓክስፉል አካውንታችን አስተላለፍን፣ ከኤችዲ ወደ ፓክስፉል አካውንታችን አስተላለፍን፣ ከዛ በኋላ $1ንስ ምን እናደርገዋለን፣ ወዴት ነው ምንወስድ የሚለውን የምንመለከት ይሆናል። እንግዲህ እንደዚህ እንደምትመለከቱት ለምሳሌ እኔ መሸጥ ብፈልግ አሁን ይህንን ለሌሎች ልጆች ለእኔ ብሩ ልከውልኝ አሁን ዶላር የነበረውን ወደ ብሩ ልከውልኝ እንዴት ነው ማውጣት የምንችለው የሚለው ነው። ለምሳሌ እዚህ ጋር ባንክ ኢንፎርሜሽኖችን ሙሉ ስለሞላሁኝ እዚህ ጋር ኢትዮጵያ ቢል ሎኬሽኑን ከሞላሁ ኢትዮጵያ ውስጥ ያሉትን ይህንን ስራ የሚሰሩ ልጆችን ያገናኘኛል። እንግዲህ ባንክ ትራንስፈር የሚያደርጉልኝ ልጆች እፈልጋለሁ። ለምሳሌ እዚህ ጋር እንደምትመለከቱት አቢ 01 የሚል ልጅ አለ። ወደ 2 ሚሊዮን ብር የሰራ ልጅ ነው። በስንት ፐርሰንት ነው የሚቀበለው? እሱ መጀመሪያ 1.38 ዶላር ያተርፋል። ወደ 2 ሚሊዮን ብር የሰራ ልጅ ነው እንደምትመለከቱት። ሌላው እዚህ ጋር ሳሚዋን የሚልም ልጅ አለ። እሱ በ1 ዶላር ነው የሚያስበው እንደምትመለከቱት። እዚህ ጋም የሆነ ተስፋዬ ሶረሳ የሚባል በ1.38 ዶላር ነው እንደምትመለከቱት። ብዙ ልጆች አሉ እዚህ ጋር እንግዲህ ላይክና አላይክ የተሰጣቸው ለምሳሌ ይሄ 34 ልጆች አካባቢ ያገበያየ ልጅ አለ። ብዙ ያገበያዮቹን ማየት ትችላለች። ወደ 300 ምናምን ያገበያየ ልጅ አለ። ጆሲ ለምሳሌ ወደ 94 ያገበያየ አለ። እዚህ ጋር ኮሜንት የተደረጉትንም ኮሜንት ዲስላይክ የተሰጣቸውን ማየት ትችላላችሁ። እዚህ ጋር ላይክ የተሰጣቸውን እንግዲህ እንደምትመለከቱት እስካሁን ኦንላይን ነበሩ ትንሽ ከስንሽ ደቂቃ በፊት ኦንላይን ነበሩ እያለ ይነግረናል። እንደ ወደ 400 ምናምን ያገበያየ ተስፋዬ ሶሬሳ ወደ 400 ምናምን አገበያይቷል። እስኪ እንግዲህ የሸጠው ምን ያህል ኮሜንት ዲስላይክና ዲስላይክ ተደርጓል የምንለውን ሙሉ ኢንፎርሜሽንም እዚህ ውስጥ ገብተን ማየት እንችላለን። እንግዲህ እንደምትመለከቱት አንድ ዲስላይክ እንግዲህ ኔጋቲቭ ፊድባክ የሰጠው ልጅ አለ። ወደ 400 ምናምኑ ግን ፖዘቲቭ
ምን ሰጥተውታል ማለት ነው? ወደ 478 የሚሆኑ ፖዘቲቭ ሰጥተውታል። እንግዲህ ይሄ ልጅ ብዙ ትክክለኛ ልጅ ነው ማለት ነው። እንግዲህ በዚህ መልኩ ገብተን ኢንፎርሜሽን ብዙ ኢንፎርሜሽኖችን ማጣራት የምንችል ይሆናል። እንግዲህ ባንክ አካውንታችንን ልከንላቸው በዚህ መልኩ ለኛ ዶላሩን እነሱ ወስደው ለኛ ብር የሚያስገቡልን በኦንላይን በቴሌግራም ቻናላቸውን ቢሆን ተገናኝተን እነሱ ጋር ኮሚኒኬት አድርገን ይህንን የሚያስገቡልን ተነጋግረን የምናስገባ ይሆናል። እንግዲህ ለቻናሌ አዲስ ከሆናችሁ ሰብስክራይብ እንዲሁም ላይ ኮሜንት እንድታደርጉኝ፣ ጥያቄ ካላችሁ ዲስክሪፕሽን ላይ እንድታስቀምጡልኝ እላለሁ። ስለመጣችሁ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። ማማዬ አንቺ ዝም ብሎ አንቺ ዝም ይለው